ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። እዚህ ላይ የምናየው በተከታታይ ጂዩአይ ወይም ደግሞ ግራፊካል ዩዘር ኢንተርፌስ ወይም ጉዊ የምንለው እዚህ ላይ እንደምታዩት ይህን ፓርት ነው የምናየው። ስለዚህ ግራፊካል ዩዘር ኢንተርፌስ ወይም ጂዩአይ ምንድን ነው? እዚች ጋር አሁን ለምሳሌ እንደ ኤግዛምፕል ይሄ ግራፊካል ነው የምታዩት ነገር፣ ኒው የሚል ጽሁፍ አለ። ክሊክ ነው የምታደርጉት። በግራፊክስ መልክ ነው እዚህ ጋር በስዕል መልክ ነው የምታዩት ማለት ነው። ለምሳሌ በኮማንድ ዊንዶ ኮማንድ ላይ ሴቭ ለማድረግ ወርድን ነው የምትጠቀሙት። ልክ ቻት እንደምናደርገው ፌስቡክ ላይ ኦር ኤኒ ሶሻል ሚዲያ ላይ ማለት ነው። ቻት እንደምናደርገው ነበረ ከኮምፒውተር ጋር የምናወራው። ፎልደሩን ክፈትልኝ፣ ፎልደሩ ላይ ኮፒ አድርግልኝ፣ ከት አርግልኝ የሚባሉትን ጠቅላላ የምንጠቀመው በዛ ወይ ነው። አሁን ግን ግራፊካሊ እነዚህ ነገሮች በመንካት ብቻ በመንካት ሲምፕሊ በመንካት ማዘዝ እንችላለን። ይሄ ግራፊካል ዩዘር ኢንተርፌስ ስራዎችን መስራት የምንችለው እነዚህ ስዕሎችን በመነካካት ነው። በተኖች እዚህ ጋር ይታያቸዋል፣ ፒክቸሮች ምናምን ምናምን በዚህ ወይ ነው። ስለዚህ ዩዘር ፍሬንድሊ መካኒዝም ነው አፕሊኬሽኑ እና ሰውየው እንዲገናኙ። ይሄው እኔ አሁን ይቺን ፓወርፖይንት በመነካካት ነው የማወራው፣ እየነካውኝ ከአፕሊኬሽኑ ማለት ይሄ ሶፍትዌሩ ፓወርፖይንቱ። ግራፊካል ዩዘር ኢንተርፌስ ፓርት አለው እዚህ ጋር እንደምታዩት። ክሎዝ በተን ምናምን ብናይ እያንዳንዱ ነገር ግራፊካል ነው የሚለውን ነው ያው ዲስቲንክቲቭ ሉክ ይኖረዋል። ሉክ ስንል ስለ ኮምፖነንቶች ነው የምናወራው። ማናቸው ኮምፖነንቶች? እዚህ ጋር ታቦች እዚህ ጋር ይታያቸዋል። እንደ ታብ አለ ወይም ደግሞ በተኖች አሉ። እዚህ ጋር ሆም ላይ መተን ይቻውን በተን ነች። ክሊክ ሳረጋት ስራ አለው ማለት ነው። ያዳምጣል። ክሊክ ሳረጋ ያዳምጣል በተን። ሌብልን ብንወስድ አሁን ይሄ ሌብል ነው፣ ጽሁፍ ነው። ብነካው ምንም አይነት አዳማጭ አይደለም። ሲምፕሊ የተጻፈ ጽሁፍ ነው፣ አመልካች ነው፣ ገላጭ ነው። ሌብል ነው፣ ሌብሊንግ ነው። እነዚህ ሌብል ይባላሉ። ለምሳሌ ኮምቦ ቦክስ ይባላል። ድሮፕ ዳውን ሊስት ያው በጃቫ ጄ ኮምቦ ቦክስ ይባላል። ይህም ኮምፖነንት ነው፣ ኮምቦ ቦክስ እንለዋለን። ቀስት ያለው ሌሎች ባህሪያቶች ከስሩ ካሉት እና ሌሎች አይነትም ብዙ አይነት እንትኖች ኮምፖነንቶች አሉ። ስለዚህ እነዛ ሉክ ይባላሉ። ፊል ደግሞ የሚባለው ፎንቱን በተመለከተ ለምሳሌ ሳይዙ ፎንቱ ይሄን ሳይዝ ከፍ ሊል ይችላል። ለምሳሌ እዚሽ ጋር ብትወስዱ ኢንሰርት የሚለው ሳይዝ እና እዚህ ጋር ቻፕተር ቴን ምናምን የሚለው ይለያያል። ሳይዛቸው የፎንት ሳይዙ ኢቨን ታይፑ ሊለያይ ይችላል ማለት ነው። ፎንት ፌስ ፎንት ታይፕ ሊለያይ ይችላል። ስለዚህ ያ ፊል እንለዋለን ማለት ነው። ስለዚህ ጊዊ ላይ ብዙ አይነት ኮምፖነንቶች ይኖራሉ። እነዛ ኮምፖነንቶች ዊጌትስ ይባላሉ ወይም ደግሞ ኮንትሮልስ ይባላሉ። ኮንትሮል እንላቸዋለን፣ ዊጌትስ እንላቸዋለን። ዊጌትስ የሚለው ዊንዶው ጋጀትስ ከሚለው ነው የመጣው። ዊንዶው ጋጀትስ ከሚለው ነው የመጣው። ስለዚህ የሱ ሾርት ተወስዶ ነው ማለት ነው። ሌላኛው ወንትኖች እነዚህ ኮምፖነንቶች ምንድናደርግ ነው የሚረዳን? በማውዝ በኪቦርድ ነው ኢንተራክት የምናደርገው። ለምሳሌ ሴቭ ስንል ሴቭ ማድረግ ከፈልኩኝ ኮንትሮል ኤስን መንካት እችላለሁኝ። ስለዚህ ኢንተራክት እያደረግኩ ነው በኪ አማካኝነት፣ ወይም ደግሞ እዚህ መጥቼ ስለዚህ በማውዝም በኪቦርድም ኢንተራክት ማድረግ ይቻላል ማለት ነው። የጉዊ ኮምፖነንት አን ኦብጀክት ነው፣ ላይክ ኤኒ አደር ኦብጀክት። ጉዊ ኮምፖነንት ለምሳሌ ይሄ ፎርማት የሚለው ምናምን እነዚህ ኦብጀክቶች ናቸው በጃቫ ስንሄድ ማለት ነው። ዊዝ ዊች ዘ ዩዘር ኢንተራክት ቢያዘ ማውዝ ነው ወይም በኪቦርድ ነው ወይም ሌላ ኢንፑት ፎርም ካለው አፕሊኬሽን የሰራ ነው። ለምሳሌ ተች ስክሪን ሞባይል ሊኖር ይችላል፣ ተች ስክሪን ሞባይል ሊኖር ይችላል፣ ወይም ደግሞ ተች ስክሪን ላፕቶፕ ሊሆን ይችላል። ያም አንድ ነው። ቮይስ ሪኮግኒሽን ሊሆን ይችላል፣ ያም አንድ ነው ማለት ነው። በዛ ወይ ኢንተራክት ልናደርግ እንችላለን ነው የሚለው። በነገራችን አንደኛ እየተጠቀምንበት የነበረው ኤክሊፕስ ነው። ሌላው ኔት ቢንስ ነው። ሌሎችም አሉ። እነዚህ ነገሮች እነዚህን ጂዩአይ ወይም ግራፊካል ዩዘር ኢንተርፌሶችን ራሱ ድራግ ኤንድ ድሮፕ በማድረግ ኮዱን ጀነሬት ያደርግላቸዋል። ኮዱን የጃቫ ኮድ ጀነሬት ያደርግላቸዋል። ችግሩ ግን ምንድን ነው? ሁሉም የተለያየ አይነት ስላይትሊ ዲፍረንት የሆነ ነው ጀነሬት የሚያደርጉት ኮድ። ኔት ቢንስ እና ኤክሊፕስ ላይ ስትሄዱ የተለያየ አይነት ኮድ ነው የምታዩት ማለት ነው። ስለዚህ ከዚህም አንጻር እኛ በተወሰነ መልኩ በግራፊካሊ በድራግ ኤንድ ድሮፕ ሳይሆን ያው ከማወቅም ስር ምንድን ነው የሚሰራው ምናምን የሚለውን ነገር ከማወቅም አንጻር አይ ቲንክ ትምህርት ስለሆነ
ትምህርት ስለሆነ በኮድ ያንዳንዷን እየጻፍን እንሄዳለን። ሳምፕል ነገር ለና ይንቻላልን የተወሰነ ምናልባት ለጊዜው ግን በኮድ እየጻፍን ምናምን ነው የምንሄደው ያንዳንዷን ነገር ያያየን ማለት ነው። ስለዚህ በዛ ወይ ነው ግራፊካል ዩዘር ኢንተርፌስ ነው። ምክንያቱም ያኛውን ስራ ፕሮጀክት ምናምን ስንሰራ በርግጥ ያን አይዲ እየመጠቀም ጥሩ ነው። ምክንያቱም ድራግ ድሮፕ ድራግ ድሮፕ ነው የምታደርጉት። በኮድ ስጽፉ ግን በሃርድ ኮድድ ኮን እያንዳንዷን በኮድ ሶርስ ኮድ እየጻፋችሁ ክላሶችን እየተጠቀምን በእጅ ምንጽፈው ከሆነ ግን በጣም ብዙ ሰዓት ይፈጃል። ያኛው ግን በጣም ሰዓት ይቀንስላችኋል። ከዚህ አንጻር ጥሩ ነው። ማወቅ ግን ግድ ነው መልካም ነው የሚለውን ሐሳብ ነው እናስተላልፈው። የሚቀጥለው ላይ ጄ ኦፕሽን ፔን እንተላለች። እሷን የእሷን ክላስ ጄ ኦፕሽን ፔን ክላስ አለች። እሷን እንደመጀመሪያ ለማየት እንሞክራለን ማለት ነው። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ ላይክ ሼር አድርጉልን እንላለን። ባይ ባይ።